እንዲህ ነው ያገኛት። ከጸባዖት ሆኖ እግዚአብሔር አንኳኳ፣ በቁጣው ተነሳ ምድሪቱንም ነካ። በኃይሉ ሲገለጥ መቅሰፍቱ ሲያልፍባት፣ እንደ ምድጃ እሳት አቃጥሎ ሲያነዳት፣ ዓለም ምን ይዋጣት? ምስቅልቅሏ ወጥቶ መንገዷ ተዘግቶ፣ ሐሳቧ ጨንግፎ ምክሯ ተበትኖ፣ ጎበዞቿ ወድቀው ቴክኖሎጂው መክኖ፣ ነገሯ ሲዛባ ጥበብ ተሸፍኖ፣ ሰማይና ምድሩ ባንዴ ሲዞርባት፣ ዓለም ምን ይዋጣት? ጠቢባን የት አሉ? ኃያላን የት አሉ? ዝነኞች የት አሉ? ሐኪሞች የት አሉ? እንኳንስ ሊያክሙ ቆስለው ያለቅሳሉ፣ ታመው ይሞታሉ። የኃያላን ኃያል የጠቢባን ጠቢን ምድርቱን ሲገልጣት፣ ገድልና ታሪኳን ዘርግፎ ሲያነባት፣ እንዲህ ነው ያገኛት። በጥላቻ ሰክራ ቃየሎች ሞልተዋት፣ አቤሎቿን ገላ፣ አክዓቦች ገዝፈው ናቡቴዋን ሰቅላ፣ ገዳይና አስገዳይ ኤልዛቤል በመቅደስ በማህሌት ቆማ፣ እርክስክሷ ወጡ ባቢሎኗን ደግማ፣ ወንድ ከወንድ ድራ ሴት ከሴት አጋብታ፣ ደጋጎቿን አስራ በርባኖቿን ፈታ፣ የሕፃናት ኩላሊት በገበያ አውጥታ፣ ከሬሳ ላይ ሰርቃ በሌብነት ገምታ፣ እንዲህ ነው ያገኛት። ደግ ሰው አልቆባት፣ ታዲያ እንዴት ይማራል? ሴቶቿን አምክና ቅዱሳን ቸንክራ፣ ሌቦቿን አንግሳ ንጹሐንን አስራ፣ በመግደል ሳትረካ የሰው አጥንት ፈጭታ፣ በሰው ደም አብኩታ በጥላቻ አንጉታ፣ እንደ በሬ ስጋ እንደ አሳ ስጋ እንደ ዶሮ ስጋ ሳትሰቀቅ በልታ፣ እንዲህ ነው ያገኛት። ደግ ሰው አልቆባት፣ ታዲያ እንዴት ይማራት? ከጸባዖት ሆኖ እግዚአብሔር አንኳኳ፣ በቁጣው ተነሳ ምድሪቱንም ነካ። በኃይሉ ሲገለጥ መቅሰፍቱ ሲያልፍባት፣ እንደ ምድጃ እሳት አቃጥሎ ሲያነዳት፣ ዓለም ምን ይዋጣት? የኃያላን ኃያል የጠቢባን ጠቢብ ምድሪቱን ሲገልጣት፣ ገድልና ታሪኳን ዘርግፎ ሲያነባት፣ እንዲህ ነው ያገኛት። ጦርነት አውጃ በእግዚአብሔር ላይ ዘምታ፣ ኃጢአትና በደል ቀንከሌት አፍርታ፣ ጠግባ እያስታወከች ወደ ሰማይ ተፍታ፣ አፍረቷን ገላልጣ ቃኗን ተሰጣ፣ እንዲህ ነው ያገኛት። ጾታዋን ቀይራ ከአምላኳ ተፋታ፣ ከሰው ጋር ጨርሳ ከእንስሳት ገልሙታ፣ እንዲህ ነው ያገኛት። ታዲያ እንዴት ይማራት? ከእንስሳት አንሳ ዘረኝነት ውጧት፣ 10 ጊዜ ጠባ ጎጠኝነት ለክፏት፣ ጭቅይትየት ብላ የሰው ደም ነግዳ፣ ጨቅሎቿን በፈንጂ በሚሳኤል አርዳ፣ እንዲህ ነው ያገኛት። እንዲህ ነው ያገኛት። ታዲያ እንዴት ይማራት? ደግ ሰው አልቆባት። የአውሬውን ምስል ዱራ ላይ አቁማ፣ መለከቷን ነፍታ ለጣዖታት ሰግዳ፣ በአምልኮ ምዝር ፈጣሪዋን ክዳ፣ መቅደሶቿን ዘግታ ወደ ሴኬም ወርዳ፣ ትፋቷን አንስታ ድጋሜ ሸልፍታ፣ እንዲህ ነው ያገኛት። ደግ ሰው አልቆባት። ታዲያ እንዴት ይማራት? አዲስ ኪዳን ሆኖ ምሕረቱ መዝኖ በፍቅር ባይተዋት፣ መርከብ የሚሰራ ትውልዱን የሚያተርፍ አንድ ኖ የሌላት፣ የጥፋቱ ውሃ ነበር የሚፈጃት፣ የገሞራ እሳት ነበር የሚገባት። ግን እሱ መሐሪ ነው፣ ግን እሱ ፍቅር ነው፣ ግን እሱ ይቅር ባይ ነው። ታናሽ ቫይረስ ልኮ አንኳኳና ተዋት፣ በኮሮና ቫይረስ ከእንቅልፏ አነቃት፣ ከሞት ቀሰቀሳት። ትመለስ እንደሆን እስኪ ደግሞ እናያት። ይማራት።